አበራ ባላለሁኝ እግዚአብሔር ታላቅ ነገር ነው ያደረገልኝ እግዚአብሔር ህዝብ በመጀመሪያ እስቲ እግዚአብሔርን አመስግኑልኝ ጌታና ክብሩለት እስቲ የዛሬ 4 ወር መጀመሪያ እዚሁ ቸርች ላይ ነበር የተጸለየልን ከዛ በዚሁ እንደወጣን ወደ ገስታውስ ገብተን ነበር ገስታውስ በነበረን ጊዜ እኔ በጣም የተጨነኩበት ሁለት ነገር ነበር አንድ ባለቤቴ ይሄንን ጎረምሳ ወልዳለች እግዚአብሔርና መስግኑልኝ ታናውንም ደግማቸው አክብሩለት ሙሉዋን እርጉዝ ነበረች እዚሁ ቃል ወጣላት ያንን ሁለት ከዚህ ሄዳ ለሊቱ 9 ሰዓት ላይ ነው የተወለደው ለጌታውንም ደግማቸው ክብር አውጥስቲ ሌላው 15 ዓመት የፈጀ ፍርድ ቤት ክርክር ነበር ሐራጅ ኦቶቢ በጣም ተጨንቄ ነበር የሚገርመው ግን በጣም አስደናቂ በሆነ ሁኔታ ሐራጁ የቅድመ ግዢ መብት ተጠብቆልኝ ባልተጠበቀ ሁኔታ 4 ሰው ብቻ በተገኘበት ጨረታው ተካሂዶ እኔ በቅድመ ግዢ በትንሽ ገንዘብ አስቀረውት ለጌታ ደስ ያለው ሳያጨብጨብስት ኢየሱስ ጌታ ነው እሱ ያለ ያለው እንደዚህ ነው ሁለት ታምራት በቤቴ ሆኗል አንደኛ ቆንጆ ወንድ ልጅ ወልጅ ያለው ያለ ነው ሁለተኛ ደግሞ ለአስራ 15 ዓመት ሙሉ ያስጨነቀኝ የቤት ጉዳይ ነበር የመሬት ጉዳይ የእግዚአብሔር ሰው ጋር ሄድኩኝ ጸለየልኝ እግዚአብሔር ሰው ከጸለየልኝ በኋላ የማይሆን ጉዳይ በሽምግልና ብል በምንም ብል እንቢ አለኝ ጫረታ ወጣ ግን አንዴ ሰማሁት የተስፋ ቃል አለ የእግዚአብሔር ሰው ጋር በመሄዴ ብቻ ነገሬ እንደሚያልቅ እኔ አመኘ ነበር አመኘ ስለነበረ ጫረታ ወጣ 4 ሰዎች ብቻ በተገኙበት በትንሽ ሳንቲም ጫረታውን አሸንፈ ቤቴን ራሴ ወስጃለሁ ያለ ነው ለጌታ ጨብጨብ ውስጥ ደግማችሁ ለጌታ ጨብጨብ ውስጥ ያው ላከታቀል ግሩምዬ ሶ ከጭንቀትና ከጭንቀት በኋላ ፊትም እኩል አይደለ ወነት ነው እንዴት ነህልኝ በጣም በጣም የተለየ ይሁን እግዚአብሔር እዚህ ቦታ አለ እኔ ባለፈው አንተ ጌስታውስ መተስ ጸሊ እንዴት እንዳሳዘንከኝ በጣም ተጨንቀሃ ተቸግረሃል ወነት ነው ፊት ይጠቁሯል ወነት ነው ዛሬ ታቀለ ፓስተርዬ ያው ወዛ አለ ደስ የምር ዘሆነዋል እግዚአብሔር ሰው ሽማግሌ ለከባት 7 ሚሊዮን ብር ካልሰጠኝ ሽምግልናውን አልስማማም ነበር ያለች የሚገርመው አንተ በስንት ነው ወሰድከው ቤቱን 700 ሺህ አልሞላ ለጌታ በደንብ ጨበጨ ለጌታ ሲደስ ያለው ሰው እግር ታጩ ክብረ ሰማያትን ሸፍኗ ምስጋና ምድር ሁሉ ሞልቷል Hallelujah. Amen. ሁለ ይሄና ማወራ ከቃል በፊትና ከቃል በኋላ ህይወት ሳይጸለይና ተጸልዮ ህይወት ይለያል በጌታ በዚህ መንፈስ ቃል አውጣላችሁ አዎ ቀኝ ከፋግሲ እንዲህ ይሆናል አሜን ስለ አንተ አዲስ ህግ ይጻፋል አሜን ስለ አንተ አዲስ አንቀጽ ይጻፋል አሜን በሌሎች ሰዎች የማይሆን ጉዳይ ባንተ ግን ይሆናል አሜን በሌላ የማይደገም ጉዳይ ባንተ ግን ይጀምራል አሜን 7 ሚሊዮን ኢምቢ 700 ሺህ ምን አልከኝ 6 ሚሊዮን 300 ሺህ 675 ሺህ ብር ነው ሲፒኦ በ 7 ማይሞላም ለጌታ በደንብ ድጋሜ ጨብ ለጌታ ለልማት ጨብጨብ እስቲ ሃሌሉያ ዛሬ ልጅ ይድለኛ ነው ማንንም አልገባው ከሱ ነው የምጀምረው አይምሮ ብሩክ ይሁን ህይወቱ መልካም ይሁን ደሞ ሀብታም ልጅ ነው የሚሆነው ላንተን በረከት ይበዛ ይብዛ አሜን ጌታ ካንተ ጋር ነው እንኳን ተሳካልክ ሳላገባ ሱንም ገስታውስ ገብቼ ነበር እና ገስታውስ ገባ እስራኤልን ሳይልከኝ ሶስት ጥያቄ ጽፌ ነበር በደብተር የገባሁት ጥያቄዎችን ባጠቃላይ ግን አንተ አልከኝ ምንድነው ወንድ ልጅ ተወልጃለሽ እሱም ነብይ ነው አልከኝ እና እኔ ጽፌ የገባሁት ስለውጭም ፕሮሰስም ጉዳይ ነበር የገባሁት ስለሱም አላልከኝም ግን ከዚህ በፊት ሄደሻል ውጭ አልከኝ አልኩት ግን መዞር በቃ አልከኝ እና ወንድ ልጅ ተወልጃለሽ ነብይ ነው ብለኸኝ ነው የወጣሁት ከገስታውስ
ከዛ እኔ እንዴት ውጪ መውጣት ነበር ምናምን ይያልኩኝ ከዛም በመሃል ያው ሳይታሰብ ሱና ግብቼ ወንድ ልጅ ወለድኩ ለጌታ ሲደስ ያለው ሰው ሃሌሉያ አባት ወይ ስም ይባረክ ይሄ ልጅ በክብር ይደግ ይሄን ልጅ ለአንተ ዛሬ ሰጠነው በጌታ በኢየሱስ ምንም አይነት ክፉ አገኘው በክብር ይደግ አሜን በቃ ነብዩ ነው ሳይወለድ ተብሎ አጸነው ዛሬ አሜን እንኳን ደስ አለሽ ለጌታ ደስ ያለው ሰው ይደግ አኪም ቤት ሄዳ አኪሞች እንደዚህ ያሏት ደም ጭንቅላትሽ ውስጥ ፈሷል ከዚህ የተነሳ ሰውነትሽ በሙሉ ስትሮክ ባደረገባት ጊዜ ሄዳ ስትመረመር ደም አለ ከደሙ የተነሳ ነው የሁሉ በሽታ አንቺ ላይ ሊደርሰው ያሉኝ ከዛ በኋላ ዚጉባይ መጣው መንቀሳቀስ አልችልም እንደፈለገ መራመድ አልችልም ተጨንቄ ቁጭ ብዬ ነበር እዛ ጋር ቁጭ ብዬ ያለ አንተ የተራመርክ መጣክ ይሄንን መዳኒት እንደው አስጠግቼ አልሰጠውክም እንዲ ወረወርኩልክ አንተ ያስክና እንደዚህ ያልክ ሂጂ ተመርመሪ ከዚህ በኋላ ነፃ ነሽ አልከኝ ሄጄ ስመረመር ጭንቅላትሽ ውስጥ ደም አለው ያሉ ዶክተሮች ምንም ደም የለም ነፃ ወተሻል አሉ ድካመስ ይጨበጭባሲ ሃሌሉያ በጣም የገረመኝ ነገር ቀኑን ጭምር አስተዋውሳለሁ ሁለት ሳምንት ነው ምንድነው ዛሬ ይዛሬ ሁለት ሳምንት ነው መሰለኝ መስከር ስመጣ አሳይዳል የለህም እዛ ጋር ደረስኩና ተመለስኩ አንተ ስትኖር ብዬ አሁን ይሄ ቀረለ ምትዩ አይ እንደዚህ ወረቀ ይሄ መድኃኒት ካልዋጥኩኝ ቁሜ መሄድ አልችልም መውደቅ ነበር እየወደቅኩ ነበር ይሄ ዶክመንትሽ ነው ካልሽ ነው ያጣውታው ይሄ ተመርምራ ምንም አይነት ነገር የለብሽም የተባለችበት ወረቀ ያሳየን ጉባኤ ማን ነው ለጌታ ክብር የሚያመጣ ወንድ ታች ይሰራ እሰይ ሌላ መስገና ስለአለች ነው ማወራው አንድ ቆይ ስሚ አንዳንዴ ደም ፈሷል ተብሎ ሰው ሽባስ ሆነ አንቺ ያቃለ ማይቢ አክሞች በሳቱ ምላንቺ የበሽታ ጉዳይ ምን እንደሚሆን አይነግሩሽ ማይቢ ነግረውኛል ምን አለሽ ነገር እንትኑ አልመታኝም ስትሮኩ የሆነ ነገርን አልመታውም ግን እንትኑ ፈሷል በግራም በቀኝም ለዚያም ቤተዛታ የሚባል በጣም የታወቀ ሆስፒታል ልታከምኩት ከዛ በአውቶቡስ ስር ሊጥለኝ ይችላል መኪና ስር ሊጥለኝ ይችላል መኪና ሊገገዝቶ እንዲገለኝ ነበር ሰይጣን ከዛ እኔ መጣሁኝ እንደዚህ ሆኜ እንደምን ሆኜ እዛ ጋር ቁጭ አልኩና ነይ እስኪ አልከኝ ስትለኝ እዛ ሆኜ ነው እንደዚህ ወረወርኩ ልብ አረከውና ቱ ቱ ምትባለው አን ነገር እንዳትንቋት ቱ ቤት እየተገረሙባት ነው ያሉት ያላመኑ ቤተሰቦቼ ሂጂና ተመርምረሽ ውጤቱን ይዘሽ ነይ ነው ያለኝ ይዤ ስመጣ አልነበረም ነብይ አውሳ ነበር ሲኖር ቢየም ተመልሼ ሄድኩኝ እና ስትሮክ ማለት ከባድ ነው ወይ የሆነ ነገር የነበር የሚያበላሽ ወይ አንደበት የነበር የሆነ ነገር ነበር የሚያበላሽ እንደዚህ ቆሜ ለመስከር ያበቃኝ እግዚአብሔር ኢየሱስ ክርስቶስ ነው ጌታና ክብሩ ዳት እስቲ አመስግኑልኝ እንኳን ጌታ ያዳሽ በዚህ በባሪያ እግዚአብሔር ብዙ ጊዜ እኔን በኔ ላይ በህይወቴ ላይ እዚሁስ ጉባኤ ሙሉ በሙሉ ማለት ይችላል መመስከር ይችላል ስለኔ የኔን ህይወት ማለት ነው በዚህ ቤት እኔ ብዙ ነገር የተደረገልኝ ሴት ነኝ ህይወቴ እንደገና የተሰራ ሴት ነኝ ስለዚህ እግዚአብሔር ገስታውስ ገባው እንዴት ገባው ለሊ ተነሳውኝና ቻናሉ ክፍት ነው ሶፋ ላይ ተንቼ ተነስቼ ሳየው ለአንድ ሴርስ 10 ብር ሲሰማ አለቀስኩ በእውነት ነው ብላችሁ በጣም አለቀስኩኝ ነብይ ማለት እዚህ ኮት ሲያወልቃ ይቻለው ለፓስተር መብራቱ ነግሬዋለሁ ጫማውን አልቆ ሲያደርግና ያለን ብዙ ነገር ሲሰጥ ዛሬ የኔ አባት ቤቴ ነው ይሄ ቤት ቤቴ ነው አባቴ ቤት ነው የኔ አባት ዛሬ 10 ብር የሚጠይቅበት ደረጃ ደረሰ አልኩኝና ወዲያው ከሞባይሌ አስተላለፍኩኝና ወደ ገስታው ስመጥቼ ፓስተርን አገኘው ነብይትን አገኝቻታለሁ ብዙ ብዙ እዚህ ቤት ውስጥ የተቀበሉ ብዙ የኔን ታሪክ የሚያውቁ ሰዎች አሉ ሁሉም ሰው ላይ ግን ያለ ጸጋ እንደዚህ ነው እንደዛ ነው የሚባል አይደለም እውነቴን ነው መታችሁ ብቻ እዚህ ቤት ድረስ ወይ እኔ ምልሽ አሁን ተፈወሰሻል ተፈወስ ምንም የለኝም እሺ አሁን ድል ይሆን ነው እኔ የማመልከው አምላክ እግዚአብሔር አሜን አሜን አሁን ካለሽ በት ይወጣው ተተው አሜን በትልቅ ምስጋና አሜን
ከሶስት ሚሊዮን ብር በላይ እኮ ከሷ ልወስድ ነው አሜን አሜን ለጌታ ማነው ደስ ያለው ሁልታይ የሚያጨበጭብ ተመዘክራለሽ አዎ ተመዘክራለሽ አንድ ነገር አችልኬ ባትሪ ዘግቶ ነው ከመቀሌ አሁን ከመቀሌ ያለሁበት ቤት 24 25 ሚሊዮን ብር የሚያወጣ ቤት ነው በጣም በጣም በከፍተኛ እንትን ለመሰከረ የመጣው ቀን አሳሰሩኝ በዛ ቤት ምክንያት ታሰርኩኝ በዛ ቤት ምክንያት ዛሬ ኤርፖርት የገባ መልእክት አለኝ ያን መልእክት ይዤ ከመጣው በቃ ከ3 ሚሊዮን ብር አይደለም ከዛ በላይ የሚሆን ምስጋና አለኝ ለጌታ እስቲ ደስ ያለው ሰው ያጨበጭባ ጉሩሜ ወያ እሷ አልገባትም እኮ እሷ ገና ሳታውራ ገና ተናግሮኛል እኮ ምገርም እኮ አንቺ እኮ የምታውቂው ገና አንኳን የምታወሪው አዎ እሷ ሳታውራ እኮ ጌታ ብዙ ሚሊዮን ብር እንዳለቀ ነገረኝ ነው እነሱ ነው አንቺ እሺ በእንጂ 10% መታበጭ ከሆነ እኔ እንኳን ካንቺ ማገኘው እኮ ነው በእኔ ማወራው ማን ነው ለጌታ ክብር የሚሰጥ እስቲ ዘርጋጅን ቃል ትገባላችሁ አዎ ልጸልላችሁ አዎ አንድ ወር ሳይሞላ ጌታ ቢያስገርማችሁ ከመታገኛ ጉዳይ ከመቶ 10 ታመጣለ ኤስ ታመጣላችሁ አዎ ልጸልልልኝ አዎ በኢየሱስም ነገር ሁሉ ወደ እጅ ይገባል አሜን ያው ነገር ተለቀዋል አሜን በሰው እጅ አይያዝም አይሻዝም እንትና እጅ አይያዝም አሜን እንትና እንትናም አይችልም አሜን ከዚህ በኋላ ደሃ አትሆንም አሜን አንቺ ሰላም በይ ይሳካልሽ አሜን ሂጃብ ታሞኝ አሜን ደስ ያለው ጌታን ያክብር እስቲ በእልልታ